ከካሳይ ግብረ እግዚአብሔር ኅብረ ብዕር አንደኛ መጽሐፍ ላይ እንደ መግቢያ የሚከተለውን ተረት ይዘናል ነጭ ጥቁር ዳልቻና ቀይ በሬዎች ነበሩ አንድ ላይ የሚኖሩ አንድ ቀን ጂብ ሊያጠቃቸው እንደሚያስብ ጎሽ ሹካላቸው ተሰባሰቡና ራሳቸውን ከጅብ ጥቃት የሚከላከሉበትን ዘዴ ቀየሱ ለጥበቃ ያመቻቸው ዘንድም ሳር ሲበሉም ሆነ ሲተኙ ፊታቸው ወደ ተለያየ አቅጣጫ ጅራታቸው ደግሞ የሁሉም ወደ አንድ አቅጣጫ እንዲሆን ተስማሙ በዚህን ጊዜ ጅብ ያሰበውን ተኮል ለመፈጸም አልቻለ አማካሪው ቀበሮንም ጠራና እወያያት ብልሃቱን ነገረችው አንድ ምሽት በሬዎቹ እንደተለመደው ጅራቶቻቸውን አገጣጥመው እንደተኙ ጅብ ጥቁሩ በሬ ባለበት አቅጣጫ መጣና ስማ እኔ ከአንተ ጋር ምንም ጥል የለኝም ነገር ግን የትም ውዬ ልተኛ ስል ያ ነጭ በሬ ከሩቁ እየታየ አላስተኛ አለኝ ስለዚህ እርሱን ብትሰጡኝ ሌሎቻችሁ በሰላም ትኖራላችሁ አለው ጥቁሩ በሬ በዚህ ተስማማ ጅብም ነጩን በሬ ወስዶ በላው ከሦስት ቀን በኋላ ጅብ ተመልሶ መጣ ጥቁሩን በሬ አሁን ደግሞ መንፈልገ መጣ ቢለው ጅቡ ሌላ ችግር እንኳን የለብኝም ግን ዳለቻ በሬው አሁንም ከሩቅ እየታየን ቅልፍ ነሳኝ ስለዚህ እርሱን ብትሰጡኝ እኮ ሁላችሁም በሰላም መኖር ትችላላችሁ ፈቀዱለት አሁን ጥቁሩና ቀዩ በሬ ብቻ ቀሩ ከሳምንት በኋላ እያጅቦ መጣና ጥቁሩን በሬ ባክበእናተ አንተ ብቻ ከኔ ጋር ብትኖር ይሻላ ያልኩ ይህ በሬ በቃ ሰውነቱ ከሩቅ ይታያል ስለዚህ በቃ በላው ዘንድ ፍቀድልኝ ጥቁሩ በሬን ፈቅጀላሉ ብሎ ጓደኛውን አሳልፎ ሰጠው ከሳምንት በኋላ ጅብ በኩራት መንፈስ እየተንጎማለ ለመጣ በዚያ ጊዜ በሁኔታው የደነገጠው ጥቁሩ በሬ ዛሬ ደግሞ ምንቀሬ ብለመጣ እኔን ሁለት በላኝ ቢለው ጅብስ አቃለና አንተማ ኮ የተበላኸው መጀመሪያ ላይ ነጩን በሬ የሰጠኸኝ ለት ነው አለው ይባላል